አዲስ አበባ ከተማ ውስጥ በሰንደቅ ዓላማ ጉዳይ ትናንትናና ዛሬ ግጭት መፈጠሩን ነዋሪዎችና ፖሊስ አስታወቀ። ግጭቱ የተከሰከሰው ለኦሮሞ ነጻነት ግንባር ኦነግ አመራሮችን አቀባበል ለማድረግ ዝግጅት በሚያደርጉ ወጣቶችና በሰንደቅ ዓላማ አሰቃቀልና አቀባብ ላይ በተቃወሙ ወጣቶች መካከል መሆኑን ከሁለቱም ወገን የተገኘው መረጃ ያስረዳል። በግጭቱ አንድ ሰው በድንጋይ ተመትቶ ሕይወቱ ማለፉን ፖሊስ አረጋግጧል። ኦነግ በድርጊቱ ማዘኑን ገልጾ የተጀመረውን ለውጥ ጥላሸት እንዳይቀባ መቻቻል መኖር አለበት ብሏል። የሰንደቅ ዓላማውን ጉዳይ የበለጠ የሚያከሩት ከሚመጡት ፓርቲዎች በላይ መለያየቱን የሚፈልጉት ኃይሎች ናቸው ያሉት ደግሞ ጠቅላይ ሚኒስትር አብይ አህመድ ናቸው። ጽዮን ግርማ የተለያዩ አካላትን አነጋግራ ተከታዩን ዘገባ አጠናቅራለች። ያነጋገርናቸው የተለያዩ ሰዎችና ፖሊስ በሰጡ መረጃ ቅዳሜ መስከረም 5 ቀን 2010 ዓ ም በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር የአመራር ቡድንና የሰራዊቱ አባላት ኢትዮጵያ ይገባሉ። ለዚህ ቡድን ደግሞ ቀድመው ወደ ኢትዮጵያ የገቡት የድርጅቱ ስራ አስፈጻሚ አባላት ኮሚቴ አቋቁመው ከኢትዮጵያ መንግስት ጋር በቅንጅት ዝግጅት እያደረጉ ይገኛሉ። በዝግጅቱ መርሃ ግብር መሰረት ከቦሌ ዓለም አቀፍ አየር ማረፊያ ጀምሮ እስከ መስቀል አደባባይ አቀባበል ይኖራል። መስቀል አደባባይም የመንግስት ባለስልጣናትን ጨምሮ ዝግጅት እንደሚኖር እቅድ ተይዟል። በተጨማሪም በተለያዩ አካባቢዎች የድርጅቱን አርማ የያዙ ባንዲራዎችን መስቀልና ከተማውን ማሸብረቅ አንዱ የዝግጅቱ አካል ነው ብለዋል። በአዲስ አበባ ከተማ መሳለሚያ አካባቢ ነዋሪ የሆነው ወጣት ቴድሮስ በቀለ ግጭቱ በወጣቶቹ መካከል የተቀሰቀሰው ከተማውን ለማሸብረቅ ይጠቀሙበት በነበረው የኦነግ አርማ የያዘ ባንዲራ ምክንያት ነው ይላሉ። ያን በሚያደርጉበት ሰዓት ላይ መጀመሪያ ያው ተሰቅሎ የነበሩ የኢትዮጵያ ሰንደቅ ዓላማ ኮብ የሌለው እያወረዱ የኦነግን በሚሰቅሉበት ጊዜ አንድ ሁለተኛ ጎዳናዎችን አስፋልት ላይ መንገድ አካፋዮች ላይ ምናምን በሚቀቡበት ሰዓት አካባቢው ላይ ከነበሩ ወጣቶች ጋር ነው የተጋጩት። የትላንቱ እንደዚህ ካለፈ በኋላ ዛሬ ጠዋት ላይ ተመሳሳይ አይነት ነገር ለማድረግ ነበረ ከአዲስ አበባ ዳር ያሉ ወጣቶች የመጡት እና በሚመጡበት ሰዓት ዱላ ይዘዋል እና ያንን በተመሳሳይ አይነት መልኩ ለማድረግ ሲሞክሩ ነው አዲስ አበባ ውስጥ ከሚኖሩ ወጣቶች ጋር ግጭት የፈጠሩት። ሌላ የአሜሪካ ድምጽ ያነጋገረው ወጣት እንደሚለው ባንዲራውን በሰላም እየሰቀሉ ያለ የአዲስ አበባ ከተማ ወጣቶች ከኋላቸው ድንጋይ እንደወረወሩባቸውና ጥቃት እንደከፈቱባቸው ነው። በሰላም ነበር ከኋላችን መጥቶ በድንጋይ እንትን እያሉን ነው ልጆች ሰርሚስ ማለት ነው። አሁንም በጣም ከባድ እንትን ያለው ከኋላ ፖሊስ የለም ከዚህ ነው ያለው ፖሊስ። ይህ ወጣት እንደሚለው ፖሊስ ገብቶ አስለቃሽ ጭስ መተኮሱን እና ግጭቱን ለማብረድ ሲሞክር እንደነበረ ነው። ሌላ የአሜሪካ ድምጽ ያነጋገረው ወጣት በበኩሉ ግጭቱ የተቀሰቀሰው ካለፈው ሳምንት የአርበኞች ግንቦት ሰባትን ለመቀበል ተሰቅሎ የነበረውና ኮከብ የሌለው ባንዲራ ወርዶ ተቀዷል የሚል መረጃ በመሰራጨቱ ነው ይላል። በሌላ በኩል የዚህ የአቀባበል ኮሚቴ አመራር አባል የሆኑትና የኦነግ ቃል አቀባይ የሆኑት አቶ ቶሌራ አዳባ በተፈጠረው ሁኔታ ማዘናቸውን ለአሜሪካ ድምጽ ገልጸዋል። የተፈጸመው ድርጊት በጣም የሚያሳዝን ነው። እንደሚታወቀው ከዚህ በፊት የተለያዩ ድርጅቶች ውጭ መሆን ከሌላ አካባቢ ገብተዋል። በዛ ወቅት እንግዲህ ሁሉም የሚደግፈውንና የሚቀበለውንም አርማ ይዞ አቀባበል ሲያደርግ ነበር። በዛ ወቅት ማንም የኦሮሞ ተወላጅ ይሄን አርማ ያዛችሁ ይሄንን ድርጅት ደገፋችሁ ብሎ ያሳየው ተቃውሞ ወይንም ደግሞ የወሰደው ምንም እርምጃ አልነበረም። ነገር ግን ከትላንት ጀምሮ የኦሮሞ ነጻነት ግንባር እንድን ለመቀበል በሚካሄዱ ዝግጅቶች ላይ የድርጅቱን አርማ በማበላሸትና በመሰብሰብ በመሰወር እንደዚሁም ይህንን አርማ ይዞ በሚንቀሳቀሱ መኪናዎች ላይ እርምጃዎችን መውሰድ፣ ይህንን አርማ በተሸከሙ ወጣቶች ይዞ በመንቀሳቀስ ላይ በሚገኙ ወጣቶች ላይ ድብደባ በማካሄድ የሰው ሕይወት እልፈት ያደረሰ እርምጃዎች ተወስደዋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ለአሜሪካ ድምጽ በሰጡት መግለጫም ሁኔታውን ለማረጋጋት ከፍተኛ ጥረት እየተደረገ መሆኑን ገልጸው አንድ ሰው በድንጋይ
ተመቶ ሆስፒታል ከደረሰ በኋላ ህይወቱ ማለፉን ሪፖርት እንደተደረገላቸው ነገር ግን ባንዲራውን ከሚሰቅሉ ወይም ደግሞ ባንዲራ ከሚቀቡት ወገን ይሁን ወይም ደግሞ ያንን አታደርጉም ከሚሉ ወጣቶች ከየትኛው እንደ ተመቶ እንደሞተ ማወቅ እንዳልቻሉ ተናግረዋል። የአዲስ አበባ ከተማ ነዋሪ የሆነውን ቴድሮስ በቀለን ወጣቶቹ ባንዲራውን መስቀል አይችሉም ወይ? ባለፈው ሳምንት የግንቦት ሰባት አመራር አባላት እነ ዶክተር ብርሃኑን ጨምሮ አዲስ አበባ ከተማ ሲገቡ ከፍተኛ አቀባበል አልተደረገም ወይ? የኦነግ አመራሮች ሲገቡ ይመደረጉ ለምንድነው እንዲከለከል ምክንያት የሆነው ስል ጠይቀው ነበር። ይችላሉ መስቀል ማንንም ይከለከል ለምን ይባልኝ መረጃ ማንንም ሰው እንዳይሰቅሉ እንዳውልብልኝ ይከለከል ይላል። እኮ በግንቦት ሰባት አቀባበልም ጊዜ የተደረገ እኮ ነው። የኦነግን ባንዲራ ሰቅለው ነበር። በግለሰብ ደረጃ በመኪናም ሲያውለበልቡ ነበረ እና የአዲስ አበባ ወጣት አሁን የለም ታደርጋላችሁ የሚሉበት ምንም ምክንያት አይኖርም። ነገር ግን የእነሱን ለመስቀል የኢትዮጵያን ሰንደቅ ዓላማ ማውረድ አስፈላጊ አይደለም። ከዛ ውጪ መሀል ፋንክል ኦነግ ባንዲራን ወይም ደግሞ አርማ እሱን መቀባት፣ መንገድ አካፊዎችን ያንን መቀባት ተገቢ አይደለም እና የአዲስ አበባ ወጣቶች እያሉ ያሉት አስስቀሉ አታውለበልቡ ሳይሆን የጋራ የሆኑ ንብረቶቻችን ላይ አርማችሁን ቀለም አስቀቡ ነው እያለ ያለው እና ግጭቱ በዚህ ምክንያት ነው እንጂ አስስቀሉ አታውለበልቡ ያለ አንድም ወጣት እስካሁን ድረስ አልሰማሁኝም። አቶ ቶሌራ በበኩላቸው ለአንዱ ትዕግስት ለአንዱ ደግሞ ትዕግስት አለመኖር መቻቻልን አያመጣም፣ ሁኔታውን ያደፈርሰዋል ብለዋል። በሀገሪቱ ውስጥ እየተካሄደ ያለውን ለውጥ የሚያደናቅፍና መጥፎ ገጽታ የሚሰጠው ታይ ነው። በአጠቃላይ የኦሮሞ ሕዝብ የፈለገውን ድርጅት የመደገፍ መብት አለው። የሚደግፈውን ድርጅት የሚመርጥለት ሌላ አካል ሊሆን አይችልም። የሚይዘውን አርማም የሚወስንለት ሌላ አካል ወይም ህዝብ አይደለም፣ ራሱ ነው የሚወስነው። አቶ ቶሌራ እንግዲህ የተለያዩ ሰዎችን አዲስ አበባ ከተማ ነዋሪዎችን አነጋግረን ነበር እንደሚሉት ባንዲራዎቹን መስቀል፣ የድርጅቱን አርማ ማንጸባረቅ ያንን ማድረግ ተገቢ ነው፣ ሊከለከልም አይገባውም። ነገር ግን ቀለም መቀባቶች ጋራ የሆኑ የመተላለፊያ መንገዶች ላይ፣ አስፋልት መንገዶች ላይ፣ ግርግዳዎች ላይ የማይለቁ ቀለሞችን መቀባት ነው ግጭት የቀሰቀሰው ይላሉ። በእርስዎ በኩል ቀለሙ መቀባቱ ከተማ ውስጥ ተገቢ ነው ይላሉ? ቀለም መቀባት እኮ በኦሮሞ ነጻነት ግንባር ደጋፊዎች የተጀመረ አይደለም። ከዛ በፊት የገቡ ድርጅቶችን ሲሰሩት ነበር ወይም ሲያደርጉት የነበረ ድርጊት ነው። በእርግጥ ሰዎች በስሜት የተለያዩ ትሎችን ይወስዳሉ። ይሄ ስሜትን ለመግለጽ ብቻ የተወሰደ እርምጃ ነው እንጂ ያን ያህል አስፈላጊ ነው ተብሎ ተወስኖ የተሰራ ወይም ደግሞ እንዲሰራ የተደረገ ሁኔታ አይደለም። ቢቀባስ ደግሞ ሌላውን ለምን ተፈቅዶ ወይም ሌላውን ታግሶ ይሄንን አለመታገስ ከምንድን ነው የሚመረጨው ነው። ይሄንን የሚያደርጉ ሰዎች ደግሞ አላማ የሌላቸውና ህዝብን ከህዝብ ለማጋጨት የሚሯሯጡ ቡድኖች ናቸው። ከአሁን በፊት ያልታየ ድርጊት አሁን በኦሮሞ ላይ መደረጉ ግን እጅግ የሚያሳዝንና አሳፋሪ ነው። በሌላ በኩል የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ለአሜሪካ ድምጽ ስለ ሁኔታው ተጠይቀው ከትላንትና ጀምሮ እንዲህ ያሉ ግጭቶች መከሰታቸውን ገልጸዋል። ከኛ ጋር በኮሚቴ ነው ሲሰራ የነበረው። ልክ የግንቦት ሰባት አመራሮችን እንደተደረገ ሁሉ ለነሱም ተመሳሳይ። ምክንያቱም ሁሉም ኢትዮጵያዊ ነው፣ የኢትዮጵያውያን ወገኖቻችን ናቸው እና ከኢትዮጵያ ወገኖቻቸው ለመቀናቀል ነው የሚመጡት የሚል መንፈስ ይዘን ነው ነው እየሰራ ነው ያለነው። በዚህ ሂደት ወጣቶቹ ባንዲራ ወይም የኦነግ አርማ መለያቸው ሲሰጥሉ ነው የዋሉት። ትናንትና ፈቅደንላቸዋል። ያልፈቀድንላቸው ነገር አንድ ነገር ነበር፣ እሱም በውይይት ፈተነዋል። ትናንት ላይ የመቀባት የኤሌክትሪክ ምሰሶ ላይ እንደዚህ ድልድዮች ላይ አርማውን የመቀባት አዝማሚያ ነበር። ባለፈው በግንቦት ሰባትም ደጋፊዎች አካባቢ የታየ እነዚህ ነገሮች የህዝብ የጋራ ንብረቶች ስለሆኑ የኦነግ ወይም የግንቦት ሰባት ብቻ አይደለም የሁሉም ህዝብ የሌላውም ጠቅላላው ህዝብ ንብረቶች ስለሆኑ እዚህ ላይ የግል አርማ የድርጅት አርማ ፐርማነንትሊ መቀባት አይቻልም። አወያይተን ክርክርናቸው እንግዲህ ባንዲራቸው እንዲሰጡ ተብደንላቸው ሲሰጡ ነው ያሉት። ይሁን እንጂ በአንዳንድ ቦታዎች ላይ ሌሎች ወጣቶች የእነሱን አርማ በማውረድ የሌላ አርማ የመስቀል አይነት አዝማማያዎች ታይተው እና እነሱ ይህን በትዕግስት አልፈው ወይም ደግሞ ሌሎች ነግረው የማሳገት ስራ እንዲጨናላቸው ማድረግ ሲገባቸው ግጭት፣ ቀጥታ ግጭት ውስጥ ገቡ። ይህን አይነት ግጭት ውስጥ በመግባቱ ነው እንግዲህ የጸጥታ ችግር ሆኖ ለፖሊስ ፈተና ሆኖ ነው ትናንት በተለይ ዛሬ የዋለው እና በብዙ ቦታዎች ላይ መግቢያ ከኦሮሚያ አዲስ አበባ የሚያስገቡ ቦታዎች ለብዙ ወጣቶች መጥተው
ሌሎች ደግሞ አዲስ አበባ የሚገኙ ሌሎች ወጣቶች ደግሞ አትገቡም አትፈቅሉም አይነት ግጭቶች ነበሩ እና ፖሊስ ይህን ለመገናዘን ፍርቱ ጥረት ሲያደርግ ነው ዛሬ የዋለው። ኮሚሽነር ዘይኑ ጀማል አያይዘው እንደዚህ ያሉ ነገሮች ሲፈጠሩ ጉዳዩ ማግባባ ከሆነ ወደ ፖሊስ መሄድ እንጂ እርስ በርስ ግጭት መፍጠሩ አግባብ አይደለም ይላሉ። የዲሞክራሲ ስርዓት ግንባታ መሰረት መቻቻል፣ የዲሞክራሲ ስርዓት ግንባታ መሰረት የህግ በላይነት፣ የህግ በላይነት የማክበርና የማስከበር ዝንባሌ የሌለው ህብረተሰብ የዲሞክራሲ ግንባታ ስርዓት ሊሳካለት አይችልም። የዲሞክራሲ ስርዓት ግንባታ ካልተሳካ እስካሁን ድረስ የተከፈለው ወለግም ይሁን ሰባት ይሁን ሌላው ህዝብ፣ አብዛኛው የኢትዮጵያ ህዝብ ብዙ መስዋዕትነት ከፍሎ ነው የዲሞክራሲ ለውጥ ማድረግ አለን። የኢትዮጵያ ህዝቦች ዲሞክራሲ ዲዘርቭ ያደርጋሉ። ነጻነት ይገባቸዋል፣ ሰላም ይገባቸዋል፣ ፍትህ ይገባቸዋል ተብሎ ነው ትግል ሲደረግ የቆየ ብዙ መስዋዕትነት የተከፈለ። ይሄ ከሆነ ፍላጎቱ ይሄ ከሆነ ይሄ የፍትህ ይሄ የዲሞክራሲ የሰላም እና የነጻነት ፍላጎቶች ሊሳኩ የሚችሉት የህግ የበላይነት ሊከበር ነው እና በትዕግስት በመቻቻል መርሆ ስንመራ ነው። ካልሆነ አይሳኩም፣ ወደ አዘቅት የሚያስገቡን። ስለዚህ ወጣቱ በዋናነት ደግሞ ተጠቃሚ የሚሆነው የዚህ ለውጥ ተጠቃሚ የሚሆነው ወጣቱ ነው። ወጣቱና ህፃኑ የተወለደውም ያልተወለደው የዚህ ለውጥ በመሰረታዊነቱ መለወጥ ተጠቃሚ የሚሆነው። ስለዚህ በዚህ አንጻር ታስቦ በተለይ ወጣቱ ህግን የማክበርና የማስከበር ኃላፊነት መወጣት ካልቻለ በራሱ እርምጃ ለመውሰድ የፍትህ ኃይል እያለ በራሱ እርምጃ ለመውሰድ ጥረት የሚያደርግ ከሆነ ለውጡ እንዳይሳካ እንቅፋት እየፈጠሩ ያሉ ወይም ደግሞ እንዳይሳካ ከፍተኛ ጥረት እያደረጉ ያሉ ኃይሎች መሳሪያ ሆኖ መቀጠሉ የማይቀር ነው። ወጣቱ ለእነዚህ ኃይሎች መሳሪያ ሆኖ የሚቀጥል ከሆነ የራሱን የወደፊት ዕጣ ፈንታ እያበላሸ መሆኑን አውቆ ከዚህ በጸዳ መልኩ ከጸጥታ ኃይሎች ጋር ተባብሮ የህግ የበላይነት እንዲከበር መስራት መቻል አለበት። በሌላ በኩል በዛሬው ዕለት ለሀገር ውስጥ መገናኛ ብዙሀን መግለጫ የሰጡት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያን እንደ ማህበረሰብ አሸንፈን አናውቅም፣ በሀገር ውስጥ ጉዳይ ደማችን ውስጥ ያለው መሸናነፍ ነው፣ አሸንፈን የምናውቀው የውጭ ኃይልን ነው ብለዋል። የባንዲራን ጉዳይ በተመለከተ ተጠይቀው ደግሞ ባንዲራ የሀሳብ መግለጫ ማሳያ አርማ ነው፣ የፓርቲዎች አርማ ነው። የፓርቲዎች አርማ የእነሱን እሳቤ የሚገልጹበት አንዱ መንገድ ነው። በጽሁፍ ይገለጻል፣ በአርማ ይገለጻል፣ በሞቶ ይገለጻል፣ በህገ ደንባቸው ይገለጻል፣ በንግግራቸው፣ በአሰራራቸው፣ በአደረጃጀታቸው ይገለጻል። አንዱ መግለጫ ነው። እኛ ምንድን ያልነው ማንም ሰው በሰላማዊ መንገድ መጥቶ በሀሳብ ልዕልና ማሸነፍ ይችላል ብለናል። ባንዲራን ይጨምራል። ይህ ጉዳይ ችግር የለውም። ባንዲራ በጣም ቀላል ነገር ነው። ብዙ ዓለም ላይ ባንዲራ እየተቀያየረ የኖረው የአሜሪካ ባንዲራ ዛሬ የምናየው 13 ጊዜ ተቀይሯል። ሲጀመር አንድ ኮከብ አልነበረውም፣ አግድም ብቻ የነበረው እየዋለ እያደረ እሴት ሲጨመር ኮከብ ተጨምሮ ዛሬ እንደምታዩት 50 ምናምን ደርሷል። የእኛም ባንዲራ መላው የኢትዮጵያ ሕዝብ የሚፈልገው ከሆነ ህገ መንግስታዊ በሆነ መንገድ ተወያይቶ መክሮ ዘክሮ ድምፅ ሰጥቶ ሊቀይረው ይችላል። ለዚያ ትዕግስት የሌለው ሰው ዛሬ በጉልበት ካልሆነ በውይይት አይቀየርም ብሎ የሚያስብ ሰው ተሸናፊ ነው። ምክንያቱም ልክ እሱ ጉልበት እንዳለው ሌላውም ሰው ጉልበት አለው። ልክ እሱ መግደል ነው የሚያስበው ሁሉ ሌላውም ሰው ባለው አቅም መግደል ወይም ራሱን መከላከል ያስባል። በዚህ አፕሮች ኢትዮጵያ እናፈርሳለን። ሌላ ሶማሌን ለመፍጠር፣ ሌላ ደቡብ ሱዳን ለመፍጠርና ለእኛ ብቻ ሳይሆን ለቀጠናው ሀገር ሸክም ለመሆን ነው ሩጫው። አሁን ነው ያልናቸው ኃይሎች አርማቸውን፣ ባንዲራቸውን፣ ሀሳባቸውን፣ ፍልስፍናቸውን በሰላማዊ መንገድ ለህዝባቸው መንገር ማሳመን ይችላሉ። ይኸው ምርጫ እየመጣ ነው ከፊታችን። ህዝብ ይበጀኛል ያዋጣኛል ካለ ይመርጣቸዋል። ሰው ሳይገሉ መኪና ሳያፈርሱ መንግስት መሆን ይቻላል። ለምንድን ነው እየዋልን እያደርን ወደኋላ የምንመለሰው? ጠቅላይ ሚኒስትሩ አያይዘው መቻቻል ለአንድ ማህበረሰብ እጅግ አስፈላጊ ጉዳይ መሆኑን መክረዋል። ለአሜሪካ ድምፅ ጽዮን ግርማ ዋሽንግተን።